might not realize, you had heart surgery when you were younger. Yeah, I was born with a big heart issue that they could not resolve till I was 3 years old because I was too little. And they had to open my heart and go through it. And it was one of the first surgeries that it was done in that way in Spain. የማይክል አርቴታ የእግር ኳስ ህይወት አሁን ያለበት ቅርጽ ላይ ላይገኝ ይችላል። የልጅነት ህይወቱ አንዱ ትልቁ ፈተና የሁለት አመት ልጅ ያለ የተፈጠረ ነበር። ገና ምንም ሳይውቅ ሁለት አመቱ ላይ ሆኖ ቤተሰቦቹ የግል ዶክተሮቻቸው አንድ ነገር ይነግሯቸዋል። ልጃችሁ ወደፊት በህይወቱ የሚያስቸግረው አንድ ህመም ያጋጥመዋል። ስለዚህ ይህንን ህመም ከወዲሁ ለማስቆም አንድ ነገር ማድረግ አለብን ይሏቸዋል። ዶክተሮቹ የነገሯቸው ነገር ቤተሰቦቹ የወደፊት የልጃቸው ህይወት ስለሚያስጨንቃቸው ምን ማድረግ አለብን ብለው መልሰው ይጠይቃሉ። ገና አጥንቱ ያልጠነከረ መራመድ በቅጡ ያልቻለው ህፃን ቀዶ ህክምና ማድረግ ይኖርብናል አላላቸው። እናትና አባት እንምከርበት አላሉ። ልጃቸው ወደፊት የተሻለ ህይወት እንዲኖር ይፈልጋሉ። ልጃቸው አስቸጋሪ የሆነ የህይወት ጊዜ የህይወት ውጣ ውረድ እንዳይኖረው ይፈልጋሉ። ታዲያ አንድ ውሳኔ በጥንቃቄ መወሰን ይኖርባቸዋል። ይህ ውሳኔ ህፃኑን ገና አጥንቱ ያልጠነከረው ልጃቸውን ቀዶ ህክምና እንዲያደርግ ፍቃድ መስጠት ነው። እሻሉና ያ አጥንቱ ያልጠነከረው ህፃን ቀዶ ህክምና እንዲያደርግ ተደረገ። Was too little and they had to open my heart and go through it, and it was one of the first surgeries that it was done in that way in Spain. So we didn't know how it was going to end up. I was a really lively kid. ይልበ አቅጣጫ ላይ ቀዶ ህክምናውን አከናወኑት። ከፍተው ወደ ውስጥ ገቡ። እንዴት እንደሚጠናቀቅና መቆማው የት እንደሚሆን አላውቅም። ነገር ግን የህክምና ሪፖርቱ እንደሚሰጠንና ቤተሰቦቼ እንደሚቀበሉት እንደሚጠናቀቅ ያውቁ ነበር። አዎ፣ ከዛ በኋላ በርካታ ቀዶ ህክምናዎችን አድርጌያለሁ። በነዛ ቀዶ ህክምናዎች አሁን ያለሁበትን ማንነቴን አግኝቻለሁ። ትልቁ ስጋት የነበረው መኖርን እያሰብን እንዴት ልጃችን ይህንን ከባድ የህክምና ችግር ይዞ ይኖራል የሚል ነው። ኳስ የሚባለው ነገር ያን አይታሰብም። ገና ልጅ ነኝ። ስለዚህ ጤንነቴ መጠበቅ አለበት። አዎ፣ ቤተሰቦቼ የሚያስቡት የነበረው ለኔ ነው። እናም ተደጋጋሚ ቀዶ ህክምናዎች ተደረገልኝ። በነዛ ተደጋጋሚ ቀዶ ህክምናዎች ግን ህመሜ ሙሉ በሙሉ አገገመ። እናም ጤነኛ ሆኜ አደኩ ይላል ማይክል አርቴታ። በህይወቱ ከባዱ የነበረው ጊዜ ያ እንደሆነ ያስታውሳል። ቤተሰቦቹ ወደ ኋላ የነበረውን ታሪክ መለስ ብለው ሲያስታውሱትና ሲነግሩት ማይክል አርቴታ በልጅነት አምሮ የሚያስታውሳቸው ድንግዝግዝ ያሉ ጊዜያቶች ቢኖሩም አስቸጋሪ እንደነበሩ ግን ያስባል። ቤተሰቦቼ ወደ ኋላ ተስበው ሲነግሩኝ የማስታውሳቸው ነገሮች ላይኖሩ ይችላሉ። አዎ፣ ገና ትንሽ ልጅ ነበርኩኝ። የተፈጠሩትና የተሰሩትን ነገሮች ላስታውስ አልችልም። ግን በአእምሮዬ የሚመጣ የሆነ ነገር እንዳለ ግን አስታውሳለሁ። ስለዚህ ሁሉም ነገር የሚደረገው ለኔ ጤንነት ተብሎ እንደሆነ አውቃለሁ። ቤተሰቦቼ ለኔ ያደረጉት ነገር ኳስ ተጫዋች እንደሆን ብለው ያደረጉት አልነበረም። በሰላም እንድኖር፣ ጤነኛ ሆኜ እንድኖር ከመፈለግ ያደረጉት ነበረ። ኋላ ላይ ነው ኳስ ተጫዋች የመሆን ፍላጎቱ በእግሬ በመነካካቸው ነገሮች አይተው የመጣው እንጂ ጤነኛ እንደሆን ከመፈለግ ነበር መጀመሪያ ህክምናውን እንዳደርግ ያደረጉት። ቤተሰቦቼ ለኔ አስበው ያደረጉት ነገር፣ ለኔ ብለው የከፈሉት መስዋዕትነት እጅግ የማመሰግነው ነው። ያኔ ቀዶ ህክምናውን ባላደርግ ኖሮ ኳስ ተጫዋችም ላልሆን ይችል ነበር። ምክንያቱም የልጅነት የልብ ምቴ ኋላ ያደገ
መንቀሳቀስ ሁሉ የሚከለክለኝ እንደነበረ ዶክተሮች ለቤተሰቦቼ ነግሯቸው ነበረ። When I end up, I was a really lively kid. Doctor was telling my father and mother that he needs to calm down. He's not going to be able to do much exercise with that problem. And slowly I managed to go through every possible stage. I was safe. I was feeling good. And I managed to be a professional footballer. So had you not been a footballer and a manager, could tennis have been an option for you? That was my other sport. When I was 14, 15 years, I had to decide whether I was a... የ14 አለም የ15 ዓመት ልጅ ያለው መወሰን ነበርብኝ። አው መወሰን ነበርብኝ። ጋዜጠኛው ይጠይቀዋል፣ ቴኒስ ተጫዋች አሰልጣኝ ይለዋል። አይደለም፣ እግር ኳስ መጫወት ነበር የምፈልገው። እግር ኳስ መጫወት ፈልጌ እግር ኳስ ተጫውቼ አሁን አሰልጣኝ ሆኛለሁ። የምፈልገውን ህይወት ነው የኖርኩት። አው መጀመሪያ ላይ ሌሎች ፍላጎቶች ነበሩ። እነዛ ፍላጎቶች ከእግር ኳስ ተጫዋችነት የሚዘለለ ወደ ቴኒስ የመጡ ፍላጎቶችም እንዳሉ አቃለሁ። ይህን ጥያቄ እየጠየከኛለሁ መረጃው እንዳለ አቃለሁ። ነገር ግን እኔ ኳስ ተጫዋችና ኳስ ውስጥ ብዙ ነገር ሰርቶ መሄድ የሚፈልግ ሰው ሆኜ ነው ያደግኩት። የልብ ቀዶ ህክምና ግን የምፈልገውን እግር ኳስ ተጫዋች እንደሆነ አግዞኛል። ከዛ በኋላ የተሻለ ደረጃ ላይ መድረስ ቻልኩኝ። እንደምታየው አሁንም እያሰለጠንኩ እገኛለሁ ይሉዋል ማይክል አርቴታ። ማይክል አርቴታ በህይወቱ አጋጥሞት የነበረው የልብ ህመሙ ለተጫዋቾች እንደማነቃቂያ ይጠቀምበት ነበረ። በአንድ ወቅት አርሰናል በዝቅታ ውስጥ በነበረበት ሰዓት ገና አርሰናል እንደተረከበና በአርሰናል የመልበሻ ቤት ክፍል ውስጥ የነበረውን አለመረጋጋት ለማረጋጋት የተጠቀመበት ንግግሩ ነበረ። ማንም ሰው ይህንን የተደበቀውን የማይክል አርቴታን እውነታ ከሁለት ዓመት በፊት አያውቅም ነበረ። እንደምን ዋላችሁ ብሎ ግን ያኔ የነበሩትን የአርሰናል ተጫዋቾች እውነታውን በዚህ መንገድ ነገራቸው። Today I want to share with you a personal emotion and the reason why I'm here. How was it? እንዴት ነበረ? ይህንን የመጀመሪያውን ነገርን ስትነግራቸው ተጫዋቾች ምን አሉ? ይሏል ጋዜጠኛው። አው ኢሞሽናል ነበረ። ማንም ስለ ቀዶ ህክምናው አያውቅም። ማንም እኔ ስላሳለፍኩት የልጅነት ህይወቴ የሚያውቀው ነገር የለም። እናም ይህንን የተጠቀምኩበት ዋነኛው ምክንያት ተጫዋቾቼ ከኔ ጋር እንዲሆኑ፣ ተጫዋቾቼ እንዴት ችግርን አብረን በጋራ አልፈን የተሻለ ነገር ማሳካት እንችላለን የሚለውን ለማሳየት ነው። እንደምታውቀው ሜዳ ላይ የሚፈጠሩት ልዩነቶችና ሜዳ ላይ የሚፈጠሩት የተሻለ እንቅስቃሴዎች የሚመጡት መልበሻ ክፍል ውስጥ በምትሰራው ማንነት ነው። ያን ደግሞ ከተጫዋቾች ጋር በስሜት መግባባት አለብህ። እግር ኳስ ኢሞሽናል አታችመንት ነው። እግር ኳስ ስሜታዊ የሆኑ ግንኙነቶች ከሌሉ የፈለገ ኮከቦችን ብትፈጥር የተሻለ መሆን አትችልም። እናም ይህንን ስፔን እያለሁ አውቀዋለሁ። አርሰናል ውስጥ ይህንን ተግባራዊ ማድረግ ወሳኙ ነገር እንደነበረ እረዳለሁ። Yeah, but between you fucking do it. And demand yourself, that's what I'm telling you, fucking training. Because I see it in training that it doesn't matter to give the ball away. It's okay. Sometimes I play, I go to the next box and I run. No! Because in the game it's goal. When I lose a duel, I'm upset. When I lose the small side of the games, I'm upset. በልምምድ ጊዜና በጨዋታ ጊዜ የምትሳሳተው ነገር እኩል አይደለም። አዎ በልምምድ ጊዜ ኳስ ልትሳሳት ትችላለህ። አዎ በልምምድ ጊዜ አንድ ለአንድ ጨዋታዎችን ልትሸነፍ ትችላለህ። የጨዋታ ቀን ግን ይህንን ማድረግ የለብህም። ይህ ለእኔ ተቀባይነት የለውም። መሸነፋችሁ ተፈጥሯዊ ነው። የተሸነፋችሁበት መንገድ ግን አሳማኝ አይደለም። ለእኔ ተቀባይነት የለውም። ተቀባይነት የለውም። ኤዲሰን ኢንቬንትድ ዘ ላይት ball. Today I want to see a team that is connected, because a ball by himself is nothing. I want to see a team that is connected with each other. ቶማስ ኤዲሰን መብራት ፈጠረ። ነገር ግን የቶማስ ኤዲሰን ፈጠራ ህይወት የኖረው ገመድ ስለነበረ ነው። መብራቱ ካልተገናኘና ካልተቀጣጠለ ህይወት ሊኖረው አይችልም። እናንተ ገመዱ እንድትሆኑ ነው የምፈልገው።
ስሜታችሁ እንዲቀጣጥልና በመካከላችሁ በውስጣችሁ እንዲገባ ፈልጋለሁ። የዛ አይነት ስሜት በመካከላችሁ አልፎ የማሸነፍ ስሜቱ እንዲበራ እፈልጋለሁ። And I want you to play like this today because as good as we are, it depends on one thing. What it makes us special is our attitude. And today I want you to play with that attitude. Go out there, turn the line on and play football. Let's go. ውጡና በጥሩ ስሜት በጥሩ ባህሪ ተጫወቱ። ይህንን የነገርኳችሁን ሂዱና በጋራችሁ አብሩት። ያሸናፊነት መንፈሱም ይመጣው በዛ አይነት መንገር ነው። ማይክል አርቴታ ከህይወቱ ከተማረውና ካነበበው ያርሰናልን የመልበሻ ክፍል በዚህ መንገድ ለውጦታል። ያርሰናል የመልበሻ ክፍል በብዙ መንገድ በሱ አድጓል። ዛሬ የሊጉ ወሳኝ ጨዋታዎች ይደረጋሉ። በተመሳሳይ ሰዓት ዋንጫው ወደ የት ይሄዳል የሚለው የሚጠበቅ ነው። አርሰናል ከኤቨርተን፣ ዌስትሃም ከማንቸስተር ሲቲ ሁሉም አይኖች የሚያርፉበት ጨዋታ ይሆናል።